የቀድሞው የኢህዲሪ ጠቅላይ ሚኒስትር ሻምበል ፍቅረሥላሴ ወግደረስ ሀገራቸውን ከወተደርና እስከ ጠቅላይ ሚኒስትርነት ያገለግሉ አመራር ነበሩ። ሻምበል ፍቅረሥላሴ ወግደረስ ከአባታቸው ካቶ ወግደረስ ወንድማገኘው እና ከእናታቸው ወይዘሮ አቤቤት ያራጋው በ1937 ዓ.ም ተመረጡ። በአዲስ አበባ ነው የተወለዱት። ያንደኛና ሁለተኛ ደረጃ ትምህርታቸውንም እዚሁ አዲስ አበባ ተከታትለዋል። ሻምበል ፍቅረሥላሴ ወግደረስ ለወተደርና ከፍተኛ ፍላጎት የነበራቸው ሲሆን በ1954 የኢትዮጵያ አየር ኃይልን ተቀላቅለዋል። በአሜሪካን ሀገር የተዋጊ ጀት አይሮፕላን ኤሌክትሮኒክስ ቴክኖሎጂ ስልጠና ለስድስት ወራት ያክልም ተከታትለዋል። ሻምበል ፍቅረሥላሴ ወግደረስ በ1966 አብዮት ሲቀጣጠልም በሰሜን የሚገኘውን የአየር ኃይል ጦር በመምራት ተሳትፈዋል። የማስተባበር ስራም ሰርተዋል። የሚኒስትሮች ምክር ቤት ምክትል ሰብሳቢ እንዲሁም የኢህዲሪ ጠቅላይ ሚኒስትር በመሆን ሀገራቸውን ማገልገላቸውንም የህይወት ታሪካቸው ያስረዳል። ከ1983 ዓ ም የወቅቱ የደርግ መንግስት ከወደቀ በኋላም ለ20 ዓመታት ያክል በእስር ቆይተዋል። ሻምበል ፍቅረሥላሴ ወግደረስ ከእስር ከተፈቱ በኋላም የተለያዩ መጽሐፍትን ጽፈዋል። የሥራ ባልደረቦቻቸው ሻምበል ፍቅረሥላሴ ወግደረስ ታታሪ እንደነበሩና ለሀገራቸውም ብዙ ሥራዎችን ያበረከቱ መሆናቸውን ተናግረዋል። ከሁሉ ነገር በጣም የደነቀኛ የገረመኝ ህዝብን ለማገልገል ለህዝብ ለመስራት የነበረው በጣም ውስጡ በሚገባ የሚታይ የነበረ የህዝብ ፍቅር የለውጥ ፍቅር ስሜት ነው። ይሄ በጣም በጣም የመጀመሪያ ስሜቴን የሳበው ይሄ ነው። እጅግ በጣም ኢትዮጵያን ህዝብ ይወዳል። ለኢትዮጵያ ህዝብ ለመስራት በፍጹም ደከመኝ ወይም ደግሞ ይሄ ነገር ካቀሜ በላይ ነው የሚለው ነገር አልነበረም። በነበረበት የሥራ ኃላፊነት በሙሉ በትጋት የሚሰራ ነበረ። ከሥራ ጓደኞቹና ከጓዶቹ ጋር በጣም ተግባቢ፣ ተጫዋች እና በሐሳብ ልውውጥ የሚያምን የራሱን ሐሳብ ብቻ ሳይሆን የሌሎችንም ሐሳብ የሚያዳምጥ በውይይት የሚያምን እና ለአገር አንድነትና ለኢትዮጵያዊነት ራሱን ከምንጊዜውም ከልጅነቱ ጀምሮ መስዋዕትነት አድርጎ ያሸጋገረ ስራ አክባሪ፣ ኃላፊነትን እና ግዴታን ለመወጣት የሚፍጨረጨር እና ውጤት የሚያሳይ ቅን ጓዳችን እና መሪያችን ነበር። የቀብር ሥነሥርዓታቸውም ወዳጅ ዘመዶቻቸውና የሥራ ባልደረቦቻቸው በተገኙበት በቅድስት ሥላሴ ካቴድራል ተፈጽሟል። ሻምበል ፍቅረሥላሴ ወግደረስ የአንድ ወንድና የሁለት ሴት ልጆች አባትም ነበሩ።